تناسلت كبرات شبريد ورماچو چلتون ابريديو زيناو چناسماچوالن زيناو مناسماچون ابتم واسفانا تامرغدانن يزاري مغابي 6 قن 2014 ዓ.ም زيناوچن كماسماتاچن بفيت ارسته زيناونا اسقدمالن ዩኒቨርሲቲ ተማሪዎች ስጋት ማደግ የሩሲያ ድሮን መመታት ገዢው ፓርቲ መግለጫ እና ባለስልጣናቱ የኦነግ አላቀባይ ጉዳይ የካሽጎ መታገድና ሌሎችም ወቅታዊ መረጃዎች አሉን ዝርዝሩን ነው። ከአዲስ አበባ ዩኒቨርሲቲ ተማሪዎች ማከል በስጋት ሳቢያ በትላንትና ሁለት ግቢውን ለቀው ወጡ እንዳሉ ተገለጸ። ገዢው የሮሞ ብልጽግና ፓርቲ የአድዋ ባላ ህዝባዊ ተቃውሞ ተነሳብኝ በሚል በዩኒቨርሲቲው የፓርቲ ወጣቶች ሊግ አማካኝነት አስተባብረውታል የሚባለውና በበዓሉ ላይ የሮሞ ህዝብ ተሰድቧል፣ የዩኒቨርሲቲው ስም ሊቀየር ይገባል፣ የዳግማዊ ምኒልክ ሐውልት እንዲፈርስና ሌሎች ጥያቄዎችን በማንገብ በተለይም በአማራ ብሔር ተወላጅ ተማሪዎች ላይ ያነጣጠረ ጥቃትና ድብደባ ጭምር የፈጸሙ ዩኒቨርሲቲ ተማሪዎችን ተከትሎ በርከት ያለ ቁጥር ያላቸው ተማሪዎች ትላንት ማምሻውን ግቢውን ለቀው መውጣታቸው ተገለጸ። ግቢውን ለቀው ከወጡ ተማሪዎች መካከል ከፊሉ አልጋ ተከራይተው ሌሎች ወዳጅ ዘመዶቻቸው ጋር ሲሄዱ በዩኒቨርሲቲው አቅራቢያ በሚገኘው ማህበረ ቅዱሳን ህንጻ ውስጥ በሚገኘው የማህበረው አደራሽ ውስጥ ደግሞ የቀሩት ማደራቸውን ባልደራስ ዛሬ ገልጿል። በዛሬው ዕለት በዩኒቨርሲቲው የመማር ማስተማር ሂደት አለ ቢባልም የተቀዛቀዘ እንደነበር የገለጸው ባልደራስ ለዚህ ሁኔታ በተማሪዎቹ በኩል የሚቀርበው ምክንያት ነፍጠኛ ዳውን የሚሉ ተማሪዎች ረብሻ እየፈጠሩ ቢገኙም ዩኒቨርሲቲው የተማሪዎቹን ደህንነት ማስጠበቅ አለመቻሉና የጸጥታ ኃይሎች ወገንተኝነት መሆኑን ገልጿል። ትላንት የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ለመገናኛ ብዙሃን ተገለጹት በዩኒቨርሲቲ ውስጥ ረብሻ ለማስነሳት የሞከሩ ተማሪዎች በቁጥጥር ስር መዋላቸውና መደበኛ የመማር ማስተማር ሂደቱ በሰላም እየተከናወነ መሆናቸውን የገለጹ ሲሆን የአማራ ተማሪዎች ማህበር ባወጣው መግለጫ በአማራ ብሔር ተወላጆች ላይ የተወሰደ ያለውን ጥቃት በማውገዝ ድርጊቱን በአስቸኳይ መንግስት እንዲያስቆም ጥሪ ያቀረበ ሲሆን የአማራ ተማሪዎች ማህበር የቦርድ አመራር ሆነ የተያዘ ሲሆን ዛሬም ከጎንደር ዩኒቨርሲቲ የማህበሩ ቃል አቀባይ ሆነ ከዩኒቨርሲቲ ትምህርቱ ተነስቶ በጎንደር እንዲታሰ መደረጉ ታውቋል። ይበንድ እንዳለ ባልደራስ ማምሻው እንደገለጸው በአዲስ አበባ ዩኒቨርሲቲ አጼ ምኒልክ ምስልና ኮከብ የሌለው አረንጓዴ ቢጫ ቀይ ሰንደቅ ዓላማ እንዳያዝ በይፋ መከልከሉን ተማሪዎች መግለጻቸውን ጠቅሷል። የዩኒቨርሲቲው አስተዳደር ሰጠ በተባለው በዚህ ውሳኔ ዩኒቨርሲቲው ተማሪዎች አጼ ምኒልክ ምስል ያላቸው ማናቸውም ልብሶች መልበስ የተከለከሉ ሲሆን በተጨማሪም ኮከብ የሌለው አረንጓዴ ቢጫ ቀይ ሰንደቅ ዓላማ መያዝ እንደማይችሉ ገልጾ ውሳኔውን በጽሑፍ አስፍሮ በዩኒቨርሲቲው ግቢ ውስጥ መለጠፉን ገልጿል። በዚህ ውሳኔ የልብ ያገኙ ተማሪዎች ነፍጠኛ ዳውን የሚለው መፈክራቸውን ከማጠንከራቸው ባሻገር አረንጓዴ ቢጫ ቀይ ያለው ማናቸውንም ልብስ ለብሶ የሚያገኙትን ተማሪ እስከመደብደብ መድረሳቸውን ሌላው ቀርቶ በዊልቸር የሚሄድ አንድ ተማሪ ያጼ ምኒልክ ምስል ያለበት ቲሸርት ለብሶ በመገኘቱ ከበድ ያለ ድብደባ እንደደረሰበትና ማታ በየዶርሙ የዞሩ የአማራ ተማሪዎች ውጡ በማለት ከፍተኛ ረብሻ ሲፈጥሩ መሰንበታቸውን ገልጿል። ይበንዲ እንዳለ በ2012 ዓ.ም በኮሮና ወረርሽኝ ሳቢያ ትምህርት ቤቶች እስከተዘጉበት ድረስ የመብቶች ዲሞክራሲያዊ እድገት ማዕከል አውጥቶ በነበረው ሪፖርት ዩኒቨርሲቲዎች ከውቀት ባሻገር በስነ ምግባር የታነጹና ብቁ የሆኑ ለለውጥ ትልቁን ሚና የሚወስዱ የዜጎች መፍለቂያ ተቋም ቢሆኑም በተቃራኒው የጸብና የግጭት ቦታ ሆነው መታየታቸው የተለመደ ክስተት መሆኑን ገልጾ አጠቃላይ በኢትዮጵያ ከሚገኙ 45 ዩኒቨርሲቲዎች ውስጥ አብዛኞቹ በሚባል ሁኔታ ከተመሰረቱበት ዓላማ ውጪ ሆኖ አመጽ አዘል ግጭቶችን ማስተናገዳቸውንና በዚሁ ሳቢያ ከመስከረም 2012 ጀምሮ በኮሮና ወረርሽኝ ሳቢያ ትምህርት ቤቶች እስከተዘጉበት ድረስ በተነሱ ግጭቶች 12 ተማሪዎች ሲገደሉ ከ58 በላይ ተማሪዎች ቀላልና ከባድ ጉዳት እንደደረሰባቸው 28 ዩኒቨርሲቲዎች ከመጠነኛ አለመረጋጋት እስከ ከፍተኛ የሆኑ ግጭቶች ማስተናገዳቸውና ወሎ ዩኒቨርሲቲ 3 ግጭቶች መከሰቱን ድሬዳዋ ዩኒቨርሲቲ በአመት ውስጥ በከፍተኛ ሁኔታ የትምህርት ስርዓት መስተጓጎሉን በዳሩ 16 ዩኒቨርሲቲዎች ግጭት ተከስተውባቸው ሌሎችም ስጋት አንዣብቦባቸው እንደነበር ገልጿል። ከደምቢዶሎ ዩኒቨርሲቲ ብሔር ተኮር ጥቃት የሸሹ 17 የአማራ ብሔር ተወላጅ ተማሪዎች ዛሬም ድረስ የደረሱበት አለመታወቁና መንግስት በጉዳዩ ላይ ዝምታ መምረጡ ይታወሳል። የህብረ ዶክተር መረጃ ምንጭ ነው። ንብረትነቱ የሩሲያ መከላከያ ሰራዊት ነው የተባለ በወታደራዊ ቅኝት ላይ የነበረ ሰው አልባ አውሮፕላን ወይም ድሮን በሰሜን አትላንቲክ ቃል ኪዳን ኔቶም ተመቶ ተጣለ ተባለ። የሩሲያ ጥቃትን የተቃወመች አንዲት ጋዜጠኛ ለእስራት ተዳረገች። 30 የሩሲያ ወታደራዊ ሚሳኤሎች የተተኮሱበት የዩክሬንና የፖላንድ አዋሳኝ ከተማ የሆነችው ያቪሬቭ የተባለው አካባቢ የሚገኘው የኔቶ ወታደራዊ ቤዝ ላይ ባለፈው እሁድ የደረሰው ሰባይ ኃይልና ወታደራዊ ኪሳራን ለመቃኘት እንደተንቀሳቀሰ የተነገረለት የሩሲያ ሰራሽ ድሮን ተመቶም መውደቁን የተናገረው የዩክሬን ወታደራዊ አፈቀላጤ የሩሲያ ወራሪዎች በእኛና በኔቶ እያደረሱ ያለው ትንኮሳም አካል ነው ብሎታል። የኔቶ ወታደራዊ ባለስልጣናት በአካባቢው ስለመኖራቸው የኔቶ አፈቀላጤም በበኩላቸው በተጠቀሰው አካባቢ የኛ ወታደራዊ ኃይሎች የሉም ሲሉ ለማስተባበል ሞክረዋል። የእንግሊዙ የጤና ጥበቃ ሚኒስትር ሳጂድ ጃቪድ በትላንትናው ዕለት በሰጡት መልእክት ሩሲያ የኔቶ አባል አገራትን ከነካች አደገኛ ግብረ ምላሽ እንደሚጠብቃት በተደጋጋሚ ግዚያት በግላጭም ከጅማሬው አረጋግጠናል ሩሲያ አንዳችም የኔቶ አባል አገርን ከነካች ጦርነት የመቀስቀስ ያህል መሆኑን ሊሰመረበት ይገባልም ብለዋል። ሩሲያ ሰራሽ ድሮን በኔቶ ጸረ አይሮፕላን ተዋጊዎችም ተመቶ ወደቀ ስለተባለው ወሬም ከሞስኮ በኩል እስካሁን ድረስ የተሰጠው ማረጋገጫ ወይም ማስተባበያ የለም። ይበዚህ እንዳለ በሩሲያ ብሔራዊ ቴሌቪዥን በቀጥታ ስርጭት ላይ የነበረች ጋዜጠኛ የሩሲያ መንግስት አቋምን የሚጣረስ አስተያየት በመስጠቷም ፕሮግራሙ ወዲያውኑ እንዲቋረጥ ሲደረግ ጋዜጠኛዋም ወደ እስር ቤትም መወርወሯም ተነግሯል። ማሪያና ኦሲካቪያ የተባለች የ44 ዓመቷም የቻናል 1 የቴሌቪዥን ጋዜጠኛ በቀጥታ በሚሰራጭበት የቴሌቪዥን ፕሮግራም መስኮት ላይ ጸረ ሩሲያ አቋም ያለው ጽሑፍም በመያዝ የሩሲያ መንግስት በዩክሬን የሚያደርገውን ጦርነት ለመቃወም ሞክራለች ተብሏል። የቀጥታ ፕሮግራሙ ወዲያውኑ እንዲቋረጥ የተደረገ ሲሆን ጋዜጠኛዋም ለ14 ሰዓታት የዘለቀ ምርመራም የተደረገባት ሲሆን ይህንን ጸረ ሩሲያ አቋሟንም እንድትቀይር ዛሬ ፍርድ ቤት ቀርባም ጥያቄ የቀረበላት ጋዜጠኛዋም አሻፈረኝ ማለቷም ተመልክቷል። እንደ ጠበቆቿም ገለጻም ጋዜጠኛዋ በቀጥታ ስርጭት ለሰራችው ጸረ ሩሲያ አቋም አስተዳደራዊ እርምጃ የተወሰደባት ሲሆን ቀደም ሲል በማህበራዊ ትስስር ገጽ ላይ አውጥታ የነበረው ሩሲያን ጦርነትን አትቀላቀሉ ስለማለቷም 30000 የሩሲያ ሩብል ወይም 280 የአሜሪካን ዶላር ቅጣትና ለተጨማሪ ክሶችም እየተጠባበቀች ትገኛለች ብለዋል። የብልጽግና ፓርቲን ስብሰባ ተከትሎ ከፍተኛው ቀሳሲ ቀርብባቸው የነበሩት ምክትል ፕሬዝዳንቱ ዛሬ መግለጫ ሰጡ። በብሔር አጀንዳ ተደብቀው የዜጎችን ሰላምና ደህንነት የማያስጠብቁ አመራሮች ከተጠያቂነት አያመልጡም ብለዋል። የገዢው ብልጽግና ፓርቲ ለ3 ቀን ያደረገው ጉባኤና ብዙዎች ሿሿ እያሉ የጠሩትና የአማራ ብልጽግና ፓርቲ የሚባለውን ፍጹም ፍርስርሱን ያወጣበት ስብሰባን መሰረት በማድረግ በግንባር ቀደምትነት ፓርቲው እንዲዳከምና ተመልሶ በዋት ጊዜ እንደነበረው የኦሮሞ ብልጽግና አሽከር እንዲሆን አድርገዋል በሚል ወቀሳ የሚቀርብባቸው የፓርቲው ምክትል ፕሬዝዳንትና በአነስተኛ ድምጽ እንዲመረጡ የተደረጉት አቶ ደመቀ መኮንን በብሔር አጀንዳ ተደብቀው የዜጎችን ሰላምና ደህንነት የማያስጠብቁ አመራሮች ከተጠያቂነት ማምለጥ አይችሉም ሲሉ ገልጸዋል። የብልጽግና ፓርቲ ባለፉት ዘመናት ዋጋ ያስከፈሉ ፈተናዎችን በድል መሻገር የሚያስችል የወንድማማችነት አስተሳሰብን ፈጥሯል ያሉት አቶ ደመቀ የብልጽግና ፓርቲ በመጀመሪያው ጉባኤ ያሳለፋቸውን ውሳኔዎችና የቀጣይ ትኩረት መስኮችን በተመለከተ በሰጡት በዚሁ መግለጫ ኢትዮጵያን ባለፉት 4 ዓመታት በውጪ ጠላቶችና በውስጥ ባንዳዎች በተቀነባበረና የተቀናጀ ሴራ የተለያዩ ፈተናዎችን አስተናግደዋል ብለዋል። ዜጎች በማንነታቸው ተገድለዋል፣ ተፈናቅለዋል፣ ሀብት ንብረታቸውን ተዘርፈዋል፣ በአጠቃላይ ልብ ሰባሪ ሰብአዊና ቁሳዊ ኪሳራ ደርሶባቸዋል ያሉት አቶ ደመቀ በኢትዮጵያ ሉዓላዊነት ላይ የተቃጣው ውጪ ጣልቃ ገብነትም ከኢትዮጵያን ባሻገር አፍሪካውያንን ያሳዘነ እንደነበር ገልጸዋል። በኢትዮጵያ ዘላቂ ሰላም ለመፍጠር ህብረ ብሔራዊ አንድነት፣ ወንድማማችነት ማጎልበት እንደሚገባ የጠቀሱት አቶ ደመቀ ፓርቲው ያሳለፈው ውሳኔ በየደረጃው ባለው መዋቅር ውስጥ ተፈጻሚ ስለመሆኑ ክትትል ይደረጋል ሲሉ ገልጸዋል። አቶ ደመቀ በሚመሩትና ቀደም ሲል ለህወሓት የዛሬ 4 ዓመት ለውጥ በማምጣት እነ ጠቅላይ ሚኒስትር አብይ አህመድን ጭምር ወደ ስልጣን በማውጣት ዛሬ ተመልሶ አሽከርነት ደረጃ ወርዷል እየተባለ ወቀሳ የሚቀርብበት የአማራ ብልጽግና የቀድሞ ብአዴን በብልጽግና ፓርቲ ውስጥ ማዕከላዊ ኮሚቴ አመራር ከሆኑት መካከል 32ቱን ተመልሰው እንዳይመረጡ ሲያደርግ ከነዚህ መካከል አቶ ገዱ አንዳርጋቸው፣ አቶ ዮሐንስ ቦያለው የገቢዎች ሚኒስትር አቶ ላቃ አያሌው የቀድሞ ጠቅላይ ሚኒስትሩ ፕሬስ ሴክሬታሪና ለውጡን አምጥተዋል ተብሎ ስማቸው በተደጋጋሚ ከሚጠቀሱ አንዱ አቶ ንጉሱ ጥላሁን በብልጽግና ፓርቲ ውስጥ ሙስና አለ፣ ፓርቲው ከጦርነቱ አያያዝ ጀምሮ በርካታ ህገወጥ ተግባራት ይፈጽማል ያሉት አቶ ጸጋ አራጌ አዲስ አበባ ምክትል ከንቲባ ሆነው ከኢንጂነር ታከለው ማ ጋር በርካታ ግጭቶች ውስጥ ሲገቡ የነበሩት አቶ እንዳወቅ አብቴ ጨምሮ 32 አመራሮች ሲቀነሱ በተቃራኒው የኦሮሚያው ብልጽግና ፓርቲ በሚያስተዳድረው በተደጋጋሚ ብሔር ተኮርና ሃይማኖት ተኮር ጥቃት በሚፈጸምበት ኦሮሚያ ያሉ የብልጽግና አመራሮች መካከል ከማዕከላዊ ኮሚቴነት በጣት የሚቆጠሩ ብቻ ተቀንሰው አቶ ደመቀ በብሔር አጀንዳ ተደብቀው የዜጎችን ሰላምና ደህንነት የማያስጠብቁ አመራሮች ከተጠያቂነት አያመልጡም ያሉበት ግራ የሚያጋባ አስተያየት አድርገው ያቀርባሉ። በአማራ ብልጽግና ስም ከተመረጡት መካከል የትግራይ ብልጽግና ፓርቲን ወክለው በጉባኤ ውስጥ የተገኙት አቶ ዛዲግ አብርሃ በአቶ ገዱ አንዳ دارگاچوسیتکو پارتیون مسنا باگالتوت صگاراگی متک የኦሮሞ ብሔር ተወላጅ የሆኑትና አማራ ብልጽግና ኮታ የገቡት ዶክተር ለገሰ ቱሉ ባቶ ዮሐንስ ቦያለው ምትክ አይን ዓለም ንጉሴ ባቶ ቀለመወርቅ ምረቴ ምትክ ዶክተር ሂሩት ካሳው መተካታቸው መነጋገሪያ መሆኑን ጭምር ጠቅሰን መዘገባችን ይታወሳል። የህብሬ ዶክተር መረጃም ጭ ነው። የእስራኤል ጠቅላይ ፍርድ ቤት በኢትዮጵያ በአዲስ አበባና በጎንደር ከተሞች በሚገኙ ጊዜያዊ መጠለያ ካምፖች ውስጥ ሆነው ወደ እስራኤል ለመግባትም በመጠባበቅ ላይ በነበሩ ቤተ እስራኤላውያን ላይ ጥሎት የነበረውን የእስራኤል ጉዞ እገዳን ማንሳቱን አስታወቀም። ተወለደ ኢትዮጵያዊቷም ሚኒስትር በእስራኤል መንግስት ባለስልጣናት ላይ ቅሬታቸውን ገለጹ። የህብር ራዲዮ የእስራኤል ተባባሪ ዘጋቢ የሆነው ሞላ ቀስቀስ ከላከለን መረጃ ለማወቅ እንደተቻለው የእስራኤል ጠቅላይ ፍርድ ቤትም ቀደም ሲል ቀርቦለት የነበረውን አቤቱታም ተከትሎም ከአዲስ አበባና ከጎንደር ከተሞች ወደ እስራኤል የሚገቡት ይሁዶች አይደሉም በቅርቡም ከሰሜን ኢትዮጵያ ጦርነት ጋር በተያዘም በእስራኤል የስለላ ድርጅት ሞሳድ ወደ እስራኤል በድብቅ ያስገባቸው ስደተኞች መካከል የአይሁድ እምነት ተከታዮች ያልሆኑ በተቃራኒው ከጦርነቱ ጋር ንክኪነት ያላቸው የህዋት የወጣት ክንፍም አባል የሆነው የሳምሪ አባላትም ይገኙበታል የሚለውን ወቀሳን ተከትሎ ፍርድ ቤቱ የአዲስ ገቢዎችን እንቅስቃሴ ለጊዜው አግዶት እንደነበረም ይታወሳል። የግራ የቀኙን አስተያየቶች የተመለከተው የእስራኤል ጠቅላይ ፍርድ ቤት ከአዲስ አበባና ከጎንደር ወደ እስራኤል በሚገቡ ወገኖች ላይ ጥሎት የነበረውን ማዕቀቡን ዛሬ ማንሳቱን አስታውቋል። በተያያዘ ዜናም በትላንትናው ዕለት በእስራኤል ውስጥ ተካሂዶ በነበረው የሚኒስትሮች ስብሰባ ላይ የተሳተፉት በእስራኤል የዲያስፖራ ጉዳይ ሚኒስትር የሆኑት ናህማን ሻይ ለእኛ ባሁን ወቅት በአውሮፓ ምድር በሩሲያና በዩክሬን መካከል የሚካሄደው ጦርነት በእጅጉ ይመለከተናል ያሳስበናል የሚል አስተያየት መሰንዘራቸውን ተከትሎ ተወለደ ኢትዮጵያዊቷና የአዲስ ገቢዎች ሚኒስትር ወይዘሮ ፔኒና ታማኖ እሸቴም ቅሬታቸውን ገልጸዋል። העובדים שלי עושים לילות כימים כדי לקלוט את יהודי אוקראינה. עברה היום החלטת ממשלה מאוד חשובה. עוד רגע נדבר על התוכנית ועל יהודי אוקראינה, אבל עכשיו נזכרת? לא עכשיו נזכרתי. אני יכולה לומר לך שגם עברה החלטת ממשלה בכל מה שקשור לשארית יהודי אתיופיה. מחר יש דיון בבג"ץ. קדם מסיל כאתיופיה ወደ እስራኤል ለሚገቡ የአይሁድ እምነት ተከታዮች በቂ የመኖሪያ ቦታ የለንም ያለው የእስራኤል መንግስት በቅርቡ ከሩሲያ ጋር ከተፈጠረው ጦርነት ጋር በተያያዘ ከዩክሬን ወደ አውሮፓ በገፍ ለሚ ሰደዱም የዩክሬን ተፈናቃዮች እስራኤል በርዋን ከፍታ መጠባበቋም ወይዘሮ ፔኒና ቅር እንዳስተኛቸው ተናግረዋል። ቻናል 13 ከተባለው ከአገሬው ቴሌቪዥን ጋር ቆይታ ያደረጉት ወይዘሮ ፔኒና የዲያስፖራ ጉዳይ ኃላፊው ናህማን ሻይ የሰጡት አስተያየትን የነጮች ግብዝነት ነው ከኢትዮጵያ ወደ ሆነም ከአፍሪካ ወደ እስራኤል ለሚገቡ ወገኖች የሚደረገው አመለካከት ወገንተኝነትና ችልተኝነት የተላበሰ ነው ሲሉም ተችተውታል። የእስራኤል መንግስት ከኢትዮጵያ ወደ ግዛቲቱ የሚገቡ ወገኖች ላይ በጀትም አልበጀትም ማለቱን ተከትሎ ወይዘሮ ፔኒናም ስልጣኔን እለቃለሁ የሚል ማስጠንቀቂያ ማቅረባቸው ይታወሳል። ከአንድ አመት እስር በኋላ ከእስር ቤት ታመውጡት የኦነግ ቃል አቀባይ በጠና ማታመማቸው ተገልጿል። በተደጋጋሚ የዋስትና መብታቸው እንዳልተከበረ ታውቋል። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ ሆነው ሲያገለግሉ የቆዩት አቶ ባቴ ኡርጌሳ ከአንድ አመት እስር በኋላ ከእስር ቢለቀቁም ከእስር የተለቀቁት ህመማቸው በመጥናቱ በመሆኑ ዛሬም ሆስፒታል መገኘታቸውን ቤተሰቦቻቸው ገለጹ። አቶ ባቴ በቅርቡ ከሌሎች የታሰሩ ባልደረቦቻቸው ጋር የረሃብ አድማ አድርገው እንደነበር የተገለጸ ሲሆን በአሁኑ ወቅትም ለከፋ የጤና እክል እንደተጋለጡና የዋስትና መብት ተጠብቆላቸው ከእስር ቤት ወጥተው ህክምና ክትትል እያደረጉ ቢሆንም አብዛኞቹ በዋስትና በነጻ ተለቀዋል የተባሉ ሌሎች የኦነግ ከፍተኛ አመራሮች አሁንም በእስር ቤት መሆናቸው ተመልክቷል። በእስር ላይ የነበሩ የኦነግ አመራሮችን ለመጠየቅ ወደ ቡራዩ ከተማ አቅንተው ከአመት በፊት የታሰሩት አቶ ባቴ ኡርጌሳ ከሳምንት በፊት ከሌሎች 5 ባልደረቦቻቸው ጋር ሆነው የረሃብ አድማ መምታታቸውን ተከትሎ የጠናባቸው ህመም ለሰላ የጤና እክል እንደዳረጋቸው ዲደብሊው ዘግቧል። ሄፓታይተስ ቢ ለተሰኘው የጉበት በሽታ መዳረጋቸውን አቶ ባቴ ባለፈው ቅዳሜ ከእስር የሚወጡበት ዋስትና መብት ተጠብቆላቸው በአሁኑ ወቅት ሆስፒታል ተኝተው ክትትል እያደረጉ መሆኑን ወንድማቸው አቶ ሚሌ ኡርጌሳ ለሬዲዮ ገልጿል። በእስር ቤቱ ህመም ሲጠናበት ነው የቡራዩ ፖሊስ መምሪያ ቤተሰብ መጥተው እንዲወስዱ ያለው። ከዚያ ባለፈው ቅዳሜ ቅዳሜ አዳራ ወደሚባል ሆስፒታል ወሰደነው አሁን ተኝቶ መድኃኒት እየወሰደ እየታከመ ነው በማለት የአቶ ባቴ ወንድም ገልጿል። ከዚህ በፊት ታስሮ ለፍርድ ቤት እንደቀረበ በሁለተኛው ቀጠሮ ነበር የዋስትና መብት ተጠበቀለት ማለት ያንን ተከትሎ ግን ፖሊስ ከኛም ሰውሮ በተለያዩ እስር ቤትና ማዕከላት አቆይተውታል በማለት በወንድማቸው ላይ ተፈጸመውን ገልጿል። ወንድማቸው ቡራዩ አዋሽና ገላን ከታሰሩ በያቸው ስፍራዎች ማዕከል እንደሚገኙ ገልጸው በዚህ የስር ቆይታቸው በመጨረሻ ከሌሎች ጓዶቻቸው ጋር ሆነው የራሃብ አድማ በማድረጋቸው ለህመም መዳረጋቸውን የራሃብ አድማውን ተከትሎ ከገላን ወደ ቡራዩ ከተወሰዱ በኋላ ከቤተሰብ ጋር ተገናኝተው ምርመራ ሲያደርጉ በእሱ ላይ በሽታው እንደተገኘባቸውና ከዚያ በኋላም ቢሆን መልሰው አስረውት ነበር ቢሆንም በመጨረሻ በጃችን ከሚሞት ብለው ነው የሰጡን ሲሉ ቅሬታቸውን ገልጸዋል። ወንድማቸው አቶ ባቴ በስር ላይ ያሉ ጓዶቻቸው ለመጠየቅ ሄደው መታሰራቸውን ተከትሎ ፍርድ ቤት የዋስትና መብት ይፈቅድላቸው ዋስትናቸው ሳይከበር በስር መቆየታቸውን ገልጸው ተመስርቶባቸው የነበረው ክስም ታሳሪዎች በኃይል እንዲወጡ በፖሊስ ጣቢያ ውስጥ ነውጥ ቀስቅሰዋል በሚልና ከታጣቂዎች ጋር ግንኙነት አላቸው በሚል እንደነበርና በፍርድ ቤት ክርክርም በኋላ የዋስትና መብት እንዲጠበቅላቸው ቢታዘም አንድ አመት ሙሉ ከህግ አግባብ ውጪ ታስረው መቆየታቸውን ገልጸዋል። አቶ ባቴ ኡርጌሳን ጨምሮ በስር ላይ የሚገኙ በርካታ የኦሮሞ ነጻነት ግንባር አመራሮች ጉዳዩን ከሚከታተሉ ጠበቆች አንዱ የሆኑት ዶክተር ቶኩም አዳባ አብዛኞቹ አሊያም የሁሉም እስር ህግ ይሁንታ ያልሰጠው መሆኑን ገልጸው በእስር ቤቱ በረሃብ አድማ ላይ የነበሩት ሌላኛው ፖለቲከኛ አቶ ከነሳ አያናም መታመማቸውን ገልጸዋል። በቅርቡ ብሔራዊ ምርጫ ቦርድ ከመጋቢት 2013 ጀምሮ በቤታቸው በቁም እስር ላይ የነበሩት የኦነግ ሊቀመንበር አቶ ዳውድ ኢብሳ ከቁም እስር እንዲፈቱ ለመንግስት ጥያቄ ማቅረቡ ይታወሳል። ይህ ብሬዲዮ ወቅታዊ መረጃ ምንጭ ነው። በውጭ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያን ወደ አገራቸው ወደ ቤተሰቦቻቸው ለሚልኩት ገንዘብ ማስተላለፊያ መንገድ ሆኖ በቅርቡ በአገልግሎት ላይ ሲሰራበት የነበረው ካሽጎ የተሰኘው ዘመናዊ የሞባይል ገንዘብ ማስተላለፊያ ዘዴ እንዲቋረጥ ትዕዛዝ ተላለፈ። በኢትዮጵያ የሚገኙ መንግስታዊና የግል ባንኮችን እንቅስቃሴ የሚቆጣጠረው የኢትዮጵያ ብሔራዊ ባንክ ለአቢሲኒያ ባንክ በቅርቡ በላከው ደብዳቤ ከአቢሲኒያ ባንክ ጋር የቢዝነስ ንክኪነት ወይም ትስስር ያለው በግል ባለሀብት የተቋቋመው የካሽጎ እና የማማ ፔይስ የሞባይልና የገንዘብ ማስተላለፊያ ስራ እንዲቋረጥ ከብሔራዊ ባንክ ለአቢሲኒያ ባንክ ባላከው መመሪያ ማስጠንቀቁን ፎርቹን የእንግሊዘኛው ጋዜጣም ዘግቧል። የብሔራዊ ባንኩም የውጪ ገንዘቦችና ከውጪ የሚላኩ ገንዘቦች ቅኝትና ቁጥጥር ክፍል በቅርቡ ለአቢሲኒያ ባንክ ኃላፊዎች በግንባር በመጥራት ከካሽጎ የሞባይል ገንዘብ ማስተላለፊያ አገልግሎት ጋር ያላቸውን ግንኙነትና የሥራ ሂደትን በተለይ ከተለመደው የገንዘብ አዘዋወር ጋር በተመለከተ ማብራሪያ የጠየቀው ብሔራዊ ባንክ የካሽጎ የሞባይል የገንዘብ ማስቸጋገሪያ ሂደት ለጊዜው እንዲታገድ ውሳኔ አስተላልፏል። በኢትዮጵያ ውስጥ አንድ ወጥ የሆነ የውጪ አገራት ገንዘብ የማስገባትና የማስወጣት የማዘዋወር ሂደት እንዲተገበር ጥረትም መደረጉ ተገቢና ይሁን የሚባል ቢሆንም አገር በቀል የሆኑ እንደ ካሽጎና መሰል የገንዘብ ማስተላለፊያ መተግበሪያዎችን ችግሮቻቸውና ድክመቶቻቸውን እንዲያስተካክሉ ህጋዊ ከለላም እንዲያገኙ ከማድረግ ውጪ በተለያዩ የቢሮክራሲና የአይናቹ ቀለም አላማረም አሰራር የሚደረጉ አንዳንድ ግልጽ ያልሆኑ መንግስታዊ መመሪያዎች ኢትዮጵያን ወደ ተለመደው የህገወጥና የጥቁር ገበያ የገንዘብ ማስተላለፊያ መንገድ እንዲያዘንብሉ ስለሚያደርጋቸው እንደ ብሔራዊ ባንክና መሰል አግባብነት ያላቸው ውሳኔ ሰጪና ተቆጣጣሪ የመንግስት ተቋማት አገልግሎት ሰጪ ድርጅቶችን በመመሪያም ከማባረር ከጅማሬው ነገሮችን በአግባቡ እንዲከናወኑ የማድረጉና የማበረታታቱ ስራም ሊሰመረበትም እንደሚገባ ለአገር ኢኮኖሚም ሆነ ለስልጣኔው ጠቀሜታ እንዳለው ለጉዳዩ ቅርበት ያላቸው ምንጮችም ይናገራሉ። በአዲስ አበባ የአድዋ በዓል ላይ ተቃውሞ አቅርባቸዋል ተብለው ከታሰሩት መካከል አንዳንዶቹ በበዓሉ ዕለት እስር ቤት የነበሩ ሲሆን በቦታው ያልነበሩ ጭምር በፖሊስ ታፍሰው ታስረዋል። በአዲስ አበባ የአድዋ በዓልን 126ኛ የድል በዓል ምክንያት በማድረግ በዕለቱ የቀረበውን ህዝባዊ ተቃውሞ መሰረት በማድረግ በተቃውሞ ላይ ተሳትፋቸዋል ተብለው ታስረው በፖሊስ ፍርድ ቤት ከቀረቡት መካከል አንዳንዶቹ እስር ቤት የነበሩ ሌሎቹ ደግሞ በቀኑ በአዲስ አበባ ጭምር ያልነበሩና በበዓሉ ስፍራ እንዳልተገኙ ተገልጿል። ፖሊስ በአድዋ በዓል ላይ ተቃውሞ አድርገዋል፣ የመንግስት ባለስልጣናትን ሰድበዋል፣ አርማ የሌለበት ባንዲራ ይዘዋል፣ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ኖሞር አዳነች ብለው ተሳድበዋል፣ ለዚህም የቪዲዮ ማስረጃ አለኝ በማለት ፍርድ ቤት ቤት ካቀረባቸው ማከል አንዱ ኦሮሚያ ፖሊስ የጥምቀት በዓልን ምክንያት በማድረግ ታቦት አላስገባም ብሎ ችግር በፈጠረበት ወይበላ ማርያም ቤተክርስቲያን የተነሳውን አምባጓሮ ተከትሎ በቁጥጥር ስር የዋለ ወጣት በአድዋ በዓል በስፍራው ተገኝቶ ተቃውሞ እንዳቀረበ ተደርጎ መቅረቡ ለፍርድ ቤቱ ገልጿል። ከስር ቤት ሳልወጣ ወይም አምልጬ ነው ወይ የአድዋ በዓልን ያከበርኩት ሲል ግራ በመጋባት ተከሳሹ ለፖሊስ ተጨማሪ ጊዜ ቀጠሮ ይሰጠኝ ጥያቄ ለፍርድ ቤቱ ያመለከተ ሲሆን አንዳርጌ ሙጬ የተባለ ሌላ ተከሳሽ እኔ በተሰምቶብኝ ክፍለ ሀገር ጄ ካቲት 23 ማታ ነው ወደ አዲስ አበባ የመጣሁት አዘላ ሆኜ በምን መስፈርት ነው በአድዋ የምከሰሰው በማለት ፖሊስ ከንቲባውን ተሳድበዋል እንጂ ሀዘንተኛ መሆናቸውን አናቅም ብለዋል። ሌላው በጉዳዩ ላይ ታፍሰው ከታሰሩ ወጣቶች አንዱ ቴድሮስ አያሌው የተባለ ወጣት የታክሲ ሹፌር መሆኑን ገልጾ ፖሊሶች ኖ ሞር አዳነች ብለ ተሳድበዋል በሚል እንዳሰሩት ገልጿል። አስቀድሞ ምስክሮች አሉኝ ሲል የቆየው ፖሊስ ለፍርድ ቤቱ ምስክሮች አሉኝ አላልኩም በለቱ ተቃውሞን ተከትሎ የተቀረጸ ቪዲዮ አለ ቪዲዮን ያጣራን ማን እንደሌለና እንደሌለን ለያለን ብለዋል። አዲስ አበባ የታፈሱ ወጣቶችን መሰረት አድርጎ ትላንት አራዳ ፍርድ ቤት በቀረቡበት ወቅት ተከሳሾቹ የሰጧቸው አስተያየት በጅምላ አፈሳው የተወሰኑ ወገኖች ላይ ያነጣጠረና አርማ የሌለበት የኢትዮጵያ ባንዲራ የያዙ የባንዲራ ቀለም ያለበት ልብስ የለበሱ የዳግማዊ አፄ ምኒልክና የተጌጥ አይቱን ምስል ያለበትን ካናቲራ የለበሱ በየአካባቢው ካድሬ ተቋሚዎች አማካኝነት እየታፈሱ መታሰራቸውን ለፍርድ ቤቱ ገልጸዋል። በአፈሳ የታሰሩት የአዲስ አበባ ወጣቶች ቁጥራቸው 1000 መድረሱንና ያዳነች ፖሊስ የፈጠራ ክስ የካቲት 23 ተሰደብኩ ባንዲራ ያዛችሁ በሚል አባ ሳሙኤል ወይኒ ቤት የባልደራስ አባላትን ጨምሮ ያሉበት ሁኔታ አስቸጋሪ መሆኑና አንዳንዶቹም እየታመሙ መሆናቸውን ቁጥራቸው 1000 እንደሚደርስ የፓርቲው አደረጃጀት ጉዳይ ኃላፊ ገልጸዋል። ወጣቶቹ መታሰራቸው ሳይበቃ የታሰሩበት ቦታ ሽንት ቤት ዳር ነው፣ ውሃ የለም፣ የመንግስት ሬሽን የለም፣ አብዛኞቹ ታመዋል፣ ቤተሰብም ተቸግሯል በማለት የባልደራስ አመራር የሆኑት አቶ ስንታየው ቸኮል ገልጸዋል። እነዚህ ወጣቶች በአስቸኳይ ከስር ካልተፈቱ ባልደራስ ለአዲስ አበባ ህዝብ ጥሪ በማድረግ ሰልፍ እስከ መጥራት የሚደርስ ትግል እንደሚያደርግ አስቀድሞ ባወጣው መግለጫ መጥቀሱ ይታወሳል። እጅግ ዘመናዊና ፍቃድ የሌላቸው የኮሙኒኬሽን መሳሪያዎችን በህገወጥ መንገድ ወደ ኢትዮጵያ ለማስገባት ሞክሯል የተባለም ቻይናዊ ዜጋ በእስራት ተቀጣ። የቻይና ዜግነት ያለው ሊ ናያንግ የተባለው ግለሰብ በቦሌ ዓለም አቀፍ አውሮፕላን ጣቢያም ፍቃድ ያልተሰጣቸው 8 ሲም እና 16 ሲም ካርዶችን ይዞም ወደ አገር ውስጥ ሊገባ ባደረገው ሙከራ በጸጥታ ኃይሎች በቁጥጥር ስር እንዲውል ተደርጎ ከፍርድ ቤት በመቅረብ በቀረበበት ክስ ዙሪያ ማስረጃ እንዲያቀርብ ቢጠየቅም ተገቢውን ማስረጃ ለማቅረብ ባለመቻሉ ፍርድ ቤቱ የ9 አመትና የ50,000 የኢትዮጵያ ብር ቅጣት ወስኖበታል። ከኢትዮጵያ የፈጠራና የቴክኖሎጂ ሚኒስቴር እውቅና ሳይኖራቸው ወደ አገር ውስጥ የሚገቡ ህገወጥ የኮሙኒኬሽን መሳሪያዎችን ይዞ መገኘት እስከ 15 አመት የሚዘልቅ እስራት በገንዘብም እስከ 150,000 የሚደርስ ቅጣት የሚያስቀጣ መሆኑን የኢትዮጵያ የወንጀለኛ መቅጫ ይደነግጋል። ያልተፈቀደለትን የቴሌኮም መሳሪያ ወደ ኢትዮጵያ ይዞ የገባው ቻይናዊ ህገወጥ የተባሉትን የኮሙኒኬሽን መሳሪያዎችን ለምን ጥቅም ሊያውላቸው እንደነበረ ለጊዜው አልተብራራም። በቴክኖሎጂ ጦርነት ውስጥ ከቻይና ኩባንያዎች ጋር የገጠመችው አሜሪካ በአንድ ወቅት የቻይና ሰራሽ የሆኑ የቴሌኮም ኩባንያ አቅራቢ ድርጅቶች ለብሔራዊ ደህንነትም ስጋት ናቸው በማለትም እስከማገድ መድረሷም አይዘነጋም። በአብን ላይ የሚደርሰውን ወቀሳ ተከትሎ አመራሮቹ የሚሰጧቸውን አንዳንድ ያልተገቡ አስተያየቶች መለስ ብለው እንዲያጤኗቸው የፓርቲው የውጭ ጉዳይ ኃላፊ የሚቀርበው ወቀሳ ተገቢ መሆኑን ገለጹ። የአማራ ብሔራዊ ንቅናቄ አብን የህዝቡን ትግል መርቶ ዳር ያደርሳል ከሚባልበት ወደ ኋላ ብለዋል፣ ቀንጭሯል፣ በአማራ ክልል ሁለት በአዴና አያስፈልግም የሚሉ አስተያየቶች በስፋት እየተደመጡ ሲሆን ይህንኑ ተከትሎ አንዳንድ የፓርቲው አመራሮች ራሳቸውን ለመከላከል ሄዱ በትርቀትና የነኖ ሐሳባቸውን ከዚህ ቀደም አብን እንዲፈርስ በተደጋጋሚ ሲጎተጉቱ የነበሩ የኦሮሞ ብልጽግና ፓርቲና የቀድሞ ግንቦት 7 ደጋፊዎች ሳይቀር የአብን ተቆርቋሪ ሆነው ብቅ ማለታቸውን በመጥቀስ አንዳንዶች ጉዳዩን ሰከን ብሎ ማየት ይገባል፣ አብን ራሱን ወደ ውስጥ ማየት አለበት የሚሉ ወቀሳዎች እየቀረቡ ባለበት ወቅት የፓርቲው ውጭ ጉዳይ ኃላፊ በአብን ላይ የሚደርሰው ወቀሳ ተገቢና ና ለህዝባችን ሐላፊነታችን አልተወጣንም አሉ ያብን የውጭ ጉዳይ ኃላፊ ዶክተር ቴድሮስ ኃይለማርያም ለመናገር አስቸጋሪ ዝም ለማለትም የማይቻልበት ወቅት ላይ ደርሰናል ሚሊዮኖች ወገኖቻችን በረሃብ እየተገረፉ በስደትና በሞት እየተቀጠፉ ነው ለአማራ ህይወታቸውን የሰጡ ወንድሞቻችንና አቶቻችን በባንዶች ጥይት እየወደቁ ነው በሌላ በኩል አየሩ በሹምሽር በፍረጃ በሴራ በማናልብኝነትና በጣት ቅሰራ ተበክሏል በማለት አስተያየታቸውን ገልጸዋል እነተነጋገር ከተባለ ህዝባችን አልካደንም ባለማተብ ባለዲን እምነቱን አጥባቂ ቃሉን ጠባቂ ነውና ከስፍር ጎድለና ከገለባ ቀለን የተገኘነው እኛው ነን ከተነሳንበት ዓላማ ውጪ ጣዖት የቀረጽን የትግሉን ፈር የለቀቀን በየሰፈሩ ተቧድነን እሳት ስንወራወር የምንል የምናድር እኛው ራሳችን ነን በማለት ወቀሳውን ተቀብለዋል ህዝባችን በፍጹም አላዋረደንም የትንሽ የትልቁ መዛበቻ ያደረግነው የውርደት የሐፍረት ማቅ ያለከናነበነው እኛን በህዝብ ስም የምንነግድ መልሰሌ ባጣታችን ወደ ህዝብ የምንጠቁም እኛንን ሁሉም ማዋቂ ሁሉን ተቺ በሁሉ አክራፊ እኛውንን ህዝባችን ተሳስተው ከሆነ በገርነቱ የማይገባንን ክብር አትረፍርፎ በመስጠቱ ብቻ ነው በማለት ፓርቲው በተፈለገበት ወቅት ለህዝብ አለመድረሱን ገልጸዋል ህዝባችን አልከበደንም ከህልቆ መሳፍርት ጥላቶቹ በላይ መርግ ሆነን ጫንቃውን የሰበርነው እኛንን ያሉት የውጭ ጉዳይ ኃላፊው መጀመሪያ ከህዝብ ጫንቃ ላይ ወርደን በራሳችን ንቁም ለስተታችን የጦስ ዶሮ መፈለግ ለጥፋታችን ክሬዲት መሻት የትማያደርስም ሰከን ብለን ለጥፋቱም ለልማቱም በግልም በቡድንም የራሳችንን ድርሻ እንመርምር ከራስ መጋፈጥ ከባድ ቢሆንም ጨከን ብለን እንሞክረው በማለት ከአንድ አንድ የአብን አመራሮች ደጋፊዎቻቸውን ሳይቀር መንጋ ብሎ ከሚሳደቡበት አስተያየት ሻል ያለና ወደ ውስጥ የሚያይ ሐሳባቸውን አስፍረዋል የአማራ ብሔራዊ ንቅናቄ አብል በመጪው መጋቢት 11 14 ዓመት ብረት ጠቅላላ ጉባኤውን የሚያካሄድ ሲሆን በዚህ ጉባኤ ፓርቲው ችግሩን እንዲፈታ ተደጋጋሚ ጥያቄ ሲቀርብ እንደነበር ይታወሳል ኢትዮጵያ ብሔራዊ ምርጫ ቦርድ አገራዊና ክልላዊ ፖለቲካ ፓርቲዎች ጠቅላላ ጉባኤ በማከናወን አስፈላጊ የሰነድ ማሻሻያዎችን በማድረግ በአንድ ወር ጊዜ ውስጥ ለቦርዱ እንዲያሳውቁ ማሳሰቡ ይታወሳል የአብን አመራሮች በህልውና ትግል ውስጥ ያደረጉት አስተዋጽኦ ተገቢ ቦታ የሚሰጠው ቢሆንም ከዛ በኋላ በተቃራኒው በተለይም በኦሮሚያ ክልል የኦነግ ሸኔ አባላት የሚያደርሱትን ጥቃት በተመለከተ የአማራ ብሔር ተወላጆች በአዲስ አበባ ሳይቀር ተፈናቅለው መተው በፖሊስ ታፍነው ሲወሰዱ ዛሬም በአዲስ አበባ ዩኒቨርሲቲ ውስጥ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ሲፈጸም ድምጻቸውን ማጥፋታቸው የጦርነቱ አያያዝና በተለይም የአማራ ህዝብ ህልውና አደጋ ሳይደቀን በጓዳ የሚደረገው ድርድርና ለዚሁ የተደረገ ያለውን እንቅስቃሴ በተመለከተ በተገቢው መንገድ ታግለው አላታገሉም የሚሉ ወቀሳዎች ሲቀርቡ መቆየታቸው ይታወሳል ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው In and out income tax. በአጭር ጊዜ በደንበኞቹ አድናቆትን ያገኘ የመጣው in and out income tax በፍላጎቱ ታክሶን በፍጥነትና ያለቀጠሮ መጉላላት ያዘጋጃል። ታክሶን ለማሰራት ሲያስቡ in and out income tax ብቅ ይወሉ። ያልተከፈለው የስቲሙለስ ቼክ ካለ አያሳስቦ ከታክሶ ጋር አንድ ላይ አመልክተን በፍጥነት ያገኛሉ። ታክሶን በፈጣን ሁኔታ ለማሰራት ይሁን ያልደረሰውትን የስቲሙለስ ቼክ ለማግኘት in and out income tax ብቅ ማለት ለታክሲ ለሊሞ ለሁበር ይሁን ማንኛውም የታክስ አገልግሎት in and out income tax አለሎት በቅበሉና ባገልግሎታችን ተደስተው ይሂዱ ፉአድ ሙሳ in and out income tax ስልክ 702 756 3477 702 756 3477 አድራሻ ቪላ ቪታ ፍለፊ in and out income tax በተፈናቃይ ስም ከትግራይ የሚመጡት በተለይም ወጣቶች በብዛት መምጣታቸውን ተከትሎ ጥርጣሬ የጎላ መጥቷል ሆዋት ለተለያዩ ዓላማዎች አሰማርቷቸዋል የሚሉ አስተያየቶችም እየቀረቡ ነው አሸባሪውና ወራሪው የሆዋት ኃይል በአማራ ክልል ላይ የከፈተውን ጦርነትና ጉዳት ተከትሎ ህዝቡ ዛሬም ድረስ የተለያዩ ችግሮች ያሉበት ቢሆንም ከትግራይ ህዝብ ጋር ችግር ስለሌለበት በትግራይ ያለውን ራብና የጦርነት ችግር ምክንያት በማድረግ ወደ ራያ ቆቦ ከሚመጡ ተፈናቃዮች መካከል በተለይም ባለፉት ሁለት ቀናት ወጣቶች በብዛት መምጣታቸው ከዚህ ቀደም ሲነሳ የነበረውን ጥርጣሬ ማጉላት ጀምሯል ወጣቶቹ ከህዋት ፈቃድ ውጪ ከትግራይ ክልል እንደማይወጡ የታወቀ በዚህ ደረጃ ወጣቶች በብዛት እንዲመጡ የተደረገበት ሁኔታ በአግባቡ ሊጤን ይገባል የሚሉ አስተያየቶች በማህበራዊ ሚዲያ መቅረብ ጀምሯል ህዝቡ በብዛት እንዲጎርፍ በማድረግ በራሱ ላይ ያለውን ጫና ህዋት ለማቃለል የሚፈልግበት አዲስ ስትራቴጂ ሊኖር ይችላል ከሚለው ጀምሮ የህዝቡን በብዛት መሰደድ ተከትሎ ለዚህ ችግር የዳረጋቸው መንግስት ነው የሚል በሌላ በኩል ለፕሮፓጋንዳ የታሰበ እንቅስቃሴ ከሁሉም የከፋ ሊሆን የሚችለው ግን የሰለጠኑ ወጣት ወታደሮችን በእርዳታ ፈላጊዎች ስም አስርጎ በማስገባት ከዚህ ቀደም ሲፈጥራቸው የነበረው ጥቃቶችና በተለይም በቅርቡ ተጨማሪ ወረራ አድርጋለው ያለ ዛቻ በሚያደርግበት በዚህ ወቅት ያለ ህዋት ፈቃድ የተደረገ እንቅስቃሴ አድርጎ ማሰብ የዋህነት ነው የሚሉ አስተያየቶች ተሰጥቷል። ጉዳት የደረሰባቸው በተለይም አረጋውያን ሴቶችና ህፃናትን በተመለከተ በአግባቡ መለየትና ወጣት ወንዶችና ወጣት ሴቶች በተለይም በታጣቂነት የሰለጠኑትን በተመለከተ ግን በጥንቃቄ ማየት እንደሚገባ የተገለጸ ነው። አሸባሪውና ወራሪው የትግራይ ኃይል እንዴት ፈቅዶላቸው ወጣቶቹ ሊወጡ አጡ? በተለይም በትግራይ ከፍተኛ ጸረ አማራ ቅስቀሳይ የሽብር ቡድኑ ዋና መሪዎች ያደረጉ ባለበት በዚህ ወቅት ተፈናቃይ መግቢያ አቅጣጫ በተለይም በአንድ በራያ በኩል ብቻ መሆኑና የወጣቶቹ እንቅስቃሴና በራብ የተጎዱት ሌሎች አረጋውያንና ሴቶች የተደው ወጣቶች እንዲመጡ ፈቀደላቸው። በተለይም የኤርትራ መንግስት ጀምሮ በስጋት የሚመለከተው አመራር የኤርትራ ችግር የሀገሪቱ ወጣቶች በብዛት ተሰደው ወጥተዋል የሚለው የሽብር ቡድን እንዴት እሱ ወጣቶችን ወደዚህ ላካቸው የሚሉ ጥያቄዎች በስፋት መነሳት ጀምረዋል። አሸባሪውና ወራሪው ህወሓት የዘረፈውን ያወደመውን የአማራ ክልል በተጨማሪ ተፈናቃይ ለማጥለቅለቅና ሰብአዊ ኪሳራውን ለመሸፈን ወይስ ለተጨማሪ ወታደራዊ ስትራቴጂ የሚለው ግን በአግባቡ ሊጤን ይገባል። ከተፈናቃዮቹ መካከል በርካታ ወጣቶች መሆናቸው ታሳቢ በማድረግ መንግስት ሁኔታውን በጥንቃቄ ላይ እንደሚገባና የአማራ ክልል መንግስትም ለተፈናቃዮቹ በመንግስት በኩል ከሚደረገው ድጋፍ ጎን ለጎን የጸጥታ ሁኔታው ላይ ጥብቅ ቁጥጥር እንዲያደርግ ጥያቄ መቅረብ ጀምሯል። ከአሸባሪ ህወሓት ውጪ የትግራይ ህዝብና አማራ ህዝብ ቁጭ ብለው መወያየት አለባቸው። የሽብር ቡድኑን የጥፋት እንቅስቃሴ ለማንም እንደማይበጅ መረዳት ያስፈልጋል የሚል አስተያየትም እየተሰጠ ይገኛል። እስካሁን ከትግራይ ከመጡት ከ352 በላይ ተፈናቃዮች መካከል 297 ወጣት ወንዶች፣ 55 ሴቶች መሆናቸው የተገለጸ ሲሆን ዛሬና ትላንት ማምሻውን ቁጥሩ መጨመሩም ታውቋል። የህብር ዶክተር መረጃ ምንጭ ነው። እንቁም ለኢትዮጵያ በኖርዌይ የተሰኘ የኢትዮጵያንና የትውልደ ኢትዮጵያን ስብስብ በሰሜን ኢትዮጵያ በተካሄደው ጦርነት ለተጎዱ ወገኖች ማቋቋሚያ የሚውል የገንዘብ እርዳታም አካሄደ፣ እገዛውም ይቀጥላል አለ። እንቁም ለኢትዮጵያ በኖርዌይ የተሰኘው ድርጅት በኖርዌይ ከሚኖሩ የኢትዮጵያ ኮሚኒቲ አባላት በሰሜን ኢትዮጵያም ጦርነት ለተፈናቀሉ ወገኖች ጊዜያዊ ማቋቋሚያ መርጃ የሚውል ያሰባሰባቸውን 2.9 ሚሊዮን ብር ለአደጋ ስጋት አመራር ኮሚሽን ማስረከቡን የድርጅቱ የሥራ አስፈጻሚ ኮሚቴ አባል የሆኑት ወይዘሮ ኢትዮጵያም አለማየው ለመገናኛ ብዙሃን ገልጸዋል። ቀደም ሲል አሸባሪው ህወሓት በአማራና በአፋር ክልሎች በፈጠረው ሰብአዊ ቀውስ የተነሳም ለተፈናቀሉ ሰላማዊ ዜጎች የሚውል 1.5 ሚሊዮን ብር ድጋፍ ያደረገው እንቁም ለኢትዮጵያ በኖርዌይ በቀጣይነትም ተመሳሳይ እርዳታ እጆቹ ለኢትዮጵያና ለልጆቿም እንደሚዘረጋም ቃል ገብቷል። ከ600 በላይ አባላትን ያሰባሰበው ከተቋቋመ 1 ዓመት በላይ ያስቆጠረው እንቁም ለኢትዮጵያ በኖርዌይ ማህበር በኢትዮጵያ ውስጥ ለተከሰተው የተለያዩ ችግሮች መርጃ የሚውል 5 ሚሊዮን ብር የሚጠጋ ገንዘብ ድጋፍ ማድረጋቸው የታወቀ ሲሆን በኦስሎ ኖርዌይ የኢትዮጵያ ማህበር አባል የሆኑት ወይዘሮ አበባም ባህሪሹም በበኩላቸው በሰጡት አስተያየትም የኢትዮጵያ ኮሚኒቲ አባላት አቅም በፈቀደ መጠን ኢትዮጵያ አገራቸውን እየረዱ መሆናቸውን ድጋፉም ቀጣይነት እንደሚኖረው ተናግረዋል። በተለያዩ አገራት የሚኖሩ ኢትዮጵያን ትውልደ ኢትዮጵያንና የኢትዮጵያ ወዳጆች በኢትዮጵያ ውስጥ በተፈጠረው ሰው ሰራሽ ችግሮችን ለመመከትም ባለፉት 7 ወራት ውስጥ በአይዞን ኢትዮጵያ የበይነ መረብ የገንዘብ ማሰባሰቢያ አማራጭና በውጭ ሀገር በሚገኙ የኢትዮጵያ ኤምባሲዎችና ቆንጽላዎች አማካኝነት ለተፈናቀሉ ዜጎች ለወደሙ የመሰረታዊ ልማቶች መልሶ ማቋቋሚያ የሚውል ከ1 ቢሊዮን ብር በላይ በገንዘብና በአይነት ድጋፍ ማድረጋቸውን የኢትዮጵያ ዲያስፖራ ኤጀንሲ በቅርቡ ያወጣው መረጃ ያመለክታል። ገዢው ብልጽግና ፓርቲ ከ100 ሺህ በላይ አባሎችን ገምግሜ ከ10 ሺህ በላይ በሚሆኑት ላይ የተለያዩ እርምጃዎች ወስጃለሁ፣ ከ2500 በላይ አባርሬያለሁ አለ። ጠቅላይ ሚኒስትር አብይ አህመድ ፕሬዝዳንትነት የሚመራው ገዢው ብልጽግና ፓርቲ በቅድመ ጉባኤ ግምገማ 2574 አመራሮችን ከኃላፊነት እንዲነሱ ማድረጉንና ከ108 ሺህ በላይ የሚሆኑ አባሎቹን መገምገሙን ከ10 ሺህ በላይ የሚሆኑትን የተለያዩ እርምጃዎች መውሰዱን ገለጸ። የገዢው ብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ በብልጽግና ፓርቲ ቅድመ ጉባኤ 2574 አመራሮች ከኃላፊነት እንዲነሱ መደረጉን በፓርቲው ቅድመ ጉባኤ ግምገማ 108258 አመራሮች ተገምግመው በ10658 አመራሮች ላይ የተለያየ ደረጃ ያለው እርምጃ ተወስዷል ብለዋል። የብልጽግና ፓርቲ የመጀመሪያ ጉባኤ ማካሄዱን ተከትሎ ከቁድ መጉባኤስ ከፍጻሜ ድረስ የነበረውን ክንውን በማስመልከት የፓርቲው ምክትል ፕሬዝዳንት በሰጡት በዚሁ መግለጫ በፓርቲው ርምጃ ከተወሰደባቸው 10658 መካከል 2574 ካላፊነት እንዲነሱ ሲደረግ በቀሪዎቹ ላይ ደግሞ ከባድና ቀላል ማስጠንቀቂያ ከደረጃ ዝቅ ማድረግና የቦታ ሽግሽግ መደረጉን ገልጸዋል። ሙያስነ ምግባር ያገልግሎት ሰበእና የሥራ ውጤታማነትና ሌሎችም የብቃት መለኪያ አመራሮች የተገመገሙባቸው መስፈርቶች መሆናቸውን አስታውሰው በጉባኤው ፓርቲው በህዝብ የተጣለበትን ኃላፊነት በብቃት ለመወጣት የሚያስችል ግምገማ ተደርጎ ውሳኔ መተላለፉን ተከሰዋል። አሳሪ ህጎች ማሻሻል የዲሞክራሲ ተቋማት ነፃና ገለልተኛ እንዲሆኑ በማድረግ ጥሩ ውጤት ተመዝግቧል ያሉት ምክትል ፕሬዝዳንቱ ከልማት አፈጻጸም አንጻር የነበረው ውስንነት ተገምግሞ ፕሮጀክቶች በጥራት በፍጥነት ባልተጋነነ ወጪ እንዲከናወኑ ማድረግ የሚያስችል አቅጣጫ ተቀምጧል ሲሉ ገልጸዋል። ገዢው ብልጽግና ፓርቲ በሀገሪቱ ያለውን ችግር ወደ ጎን በማድረግ የተለያዩ ግንባታ ስራዎችን በማከናወንና በድግስ ተጠምዷል የሚሉ ወቀሳዎች እየቀረበ ሲሆን በትላንትና ሁለት በ895 ሚሊዮን ብር ያሰራውን አዲስ የፓርቲ ጽህፈት ቤት ህንጻ ማስመረቁን ተከትሎ በፓርቲው ጉባኤ በአፍሪካ ህብረት ስብሰባ በመከላከያ ህንጻ ምርቃት በአዲስ አበባ አስተዳደር ህንጻ እድሳት ምርቃት በላይብረሪ ምርቃትና ለነዚህ ህንጻ ግንባታና እድሳት የወጡ ወጪዎች ፓርቲው ለሀገሪቱ ችግር ደንታ እንደሌለውና በተለይም በጦርነቱ ሳቢያ የተፈናቀሉና የተጎዱ ዜጎችን ለማገዝ ይሄ ነው የሚባል ጥረት እንደማያደርግ ተደጋጋሚ ወቀሳ እየቀረበ ይገኛል። የዲሞክራሲ ተቋማት ነፃና ገለልተኛ እንዲሆኑ ተደርጓል ይበል እንጂ የፍርድ ቤት ውሳኔዎች እንኳን በተደጋጋሚ እንደማይከበሩ በወቀሳ ሲነሳ መቆየቱ ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።